ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የዕለተ ማክሰኞ ምሽት ወቅታዊ ዜና ክፍለ ጊዜያችን አሁን ይጀምራል። እንደተለመደው በአበይትና ዋና ዋና ዜናዎች ነው የምንጀምረው። ኮሮና 33622 ሰዎች በበሽታው ተይዘዋል። 446 በጽኑ ታመዋል። ተጨማሪ ማብራሪያ እስራኤልና ቴዲን ዛሬ የፖለቲካ ዜናዎች ቃል አቀባያችን በመለወጥ ጋቢ ማለት ነው አጥንቶና ተምሮ ነው የቀረበው። እንግዲህ በጥሞና እንደምትከታተሉ ተስፋ አለኝ። ጋቢ ጤና ይስጥልኝ። ጤና ይስጥልኝ ፋሲል። ዛሬ ሕክምና ባለሙያዎችን ቀይረሃል። ለማንኛውም ያለው ተጨባጭ ሁኔታ እንዴት ነው? ያው ቁጥሩን ተናገርን፣ አሳሳቢ ነው አይደለም? አሁ እንግዲህ ይህ ቁጥሩ የሰነበተ ነው። አዲስ ቁጥር አልተሰጠም። ማለትም የጤና ጥበቃ ሚኒስቴር ጽህፈት ቤት አዲስ ውጤቶችን የላቦራቶሪ ውጤቶችን ይፋ አላደረገም። ይህ ከሁለት ቀን በፊት ትላንትም እያስተላለፍ ነው። ይህ አዲሱ ይሄ ውጤቱ ነው 33600 ከዛ 2-3 እጥፍ ነው የሚባለው። ግን በግምት ሁላችን እንደምንሰማው 2-3 እጥፍ ይሆናል የሚል ግምት አለ። ምናልባትም እንግዲህ ቁጥሩ በዝቶባቸው ይሆናል በዚህ ከሰሞኑ ይፋ ያላደረጉት። ያ የሚታይ ሁኔታ ነው ያለ። በዛሬው ዕለት ለምሳሌ በዋይነት ቀጥታ ስርጭት በዚያም ውይይት ነበረ። አንዳንድ የጤና ባለሙያዎች እነሱም ያስተላለፉት መልዕክት ምናልባት እስካሁን ድረስ የደረስንበት ከፍተኛው የኮሮና መሰራጨት ሁኔታ ላይሆን ይችላል። ምናልባት ከዚህ ከስንት 3-4 ወይም ከሳምንት ባለው ጊዜ ውስጥ በዚያ ላይ ምናልባት 150,000 ሊደርስ ይችላል። ከዚያ በኋላ ግን እንደገና መውረድ ይጀምራል የሚል ሁኔታ እነሱ አስተላልፈዋል። በጤና ጥበቃ ሚኒስቴር ጽህፈት ቤት ወይም ደግሞ ባለሙያዎች በኩል አሉ አንዳንዶች አሁንም ከረር ያለ አቋም መውሰድ አለብን የሚሉም አሉ። ግን ጋቢ ከረር ያለ አቋም እንግዲህ አንዴ ፈረሶቹ ከበረት ከወጡ በኋላ እንዴት ብሎ ነው ከረር ያለ አቋም የሚወሰደው? ጋቢ ሁሉንም እንደ ልብ ሁን የሚባል አይነት ነገር ነው ያለው። ሁሉም እንደ ልቡ የሆነ በጣም ብዙ ሰው እየታመመ እንዴት ከረር ያለ ምን አይነት ከረር ያለ አቋም አለ አሁን ከእንግዲህ ወዲያ መድረግ የሚቻለው? በአንጻሩ ፋሲን ትክክል ነህ። ከአሁን በኋላ የሚመለስ ነገር የለም። መንግስት ውሳኔ ላለመወሰን ወስኗል። ስለዚህ አሁን እነሱ በተለይ የጤና ባለሙያዎች ሁልጊዜም ውሳኔ ቢወሰንም ባይወሰንም በመጀመሪያ ደረጃ ለፕሮቶኮል እንኳን ይህን ብለን ነበር ማለት ግዴታ አለ። አስጠንቅቀን ነበረ። ለምን ይህ ነገር አልተሰራም ለማለትም ሊሆን ይችላል። ቢሆንም ግን አሁን ያሉት አንዳንድ ባለሙያዎች ፕሮፌሰሮች እንደሚናገሩት ከሆነ ለምሳሌ አሁን ወደ 5 ቀን የተለይቶ መቆያ ቀኑ ለአምስት ቀን እጥር ማለቱ ይሄ ጥሩ አይደለም፣ ትክክል አይደለም፣ ምናልባት በጤና ላይ ጉዳት የሚያመጣ ነው። ማለትም አሁን ያለነው ምንድን ነው ልክ እንደ ቁማር መጫወት ማለት ነው። ወይ ደህና ልንደርስ እንችላለን ወይም ደግሞ ጉዳት ላይ ልንወድቅ እንችላለን። ግን ያለነው ሁኔታ የሆነ ጨዋታ ነገር ነው ያሉት። አንድ ነገር ደግሞ አንተ የደረስክበት ሁኔታ አለ፣ እንደው በአጭሩ በ30 ሰኮንድ እንድትመልስልን ነው። በኋላ ዘገየት ብለን ያው እንደተለመደው ከጠቅላይ ሚኒስትር ጽህፈት ቤት ጋር በመተባበር ታዋቂ የሕክምና ዶክተሮችን ይህን በሽታ ማስመልከት ስለምናነጋግር ዛሬ እንግዳችን ዶክተር ሺርሊ ነው የምትሆነው ከኩፓት ሆኒ መካቢ እናነጋግራታል። በማስመልከት ከ60 ዓመት እድሜ በላይ ያሉትን ክትባት ይወሰዱ አሉ እና ጥሩ ውጤት አላመጡም ይላል ጥናቱ። ቴላሾሜር የተሰራ ጥናት ነው አይደለ? አዎ በትክክል እንግዲህ ቴላሾሜር ሽባ የሚባለው ሆስፒታል እዚያ ጥናት ባለሙያዎች ጥናት አካሂደው ነበረ። ያካሄዱት ጥናትም አለ አይደለም ምን አይነት የመከላከል ችሎታ አለው፣ አራተኛው ክትባት ማለት ነው፣ ምን አይነት የመከላከያ ችሎታ አለው የሚለውን ሁኔታ ገምግመዋል። ይህም በሚገመግሙበት ጊዜ የደረሱት ውጤት ምንድን ነው? እስካሁን ድረስ ምንም አይነት ተጠበቀው ወይም እኛ ስንጠብቀው ከነበረው እየደረሰ አይደለም ወይም ደግሞ የተጠበቀውን ውጤት አላስገኝም የሚል ድምዳሜ ላይ እንደደረሱ የሚያሳይ ሁኔታ ነው ያለ። ምክንያቱም ሁለተኛውን ክትባት ከተከተብነ በኋላ አሁን ያ ትንሽ ወረድ በሚልበት ጊዜ ሶስተኛውን ክትባት ሲከተቡ የመከላከል አቅሙ ከፍ እያለ የሄደበት ሁኔታ ነበረ። አራተኛውን የሶስተኛው ዙር ክትባት ዝቅ እያለ በሄደበት ጊዜ የአራተኛውን ክትባት በሚወስዱበት ጊዜ ግን አሁንም ምንም አይነት ለውጥ አላሳየም። ስለዚህ ለውጥ ካላሳየ ከ60 ዓመት በላይ ያሉት አሁንም ምናልባት በጤንነትም በኩል ሌላም ችግር ስላለባቸው ለነሱ የሚሰጠው ሁኔታ ጥሩ ነው፣ ተሰጥቷል። አሁንም ቢቀጥል
ጥሩ ነው የሚባል ግምት አላቸው። ግን ከ60 ዓመት በታች ያሉትን ግን በዚህ በአራተኛው ክትባት መክተቡ ወይም ደግሞ ክትባቱን መስጠቱ ይሄ ምናልባት ጥሩ አይደለም የሚል ምክር አዘል ነው እንግዲህ ለመንግስት ወይም ለጤና ጥበቃ ጽሕፈት ቤት ያስተላለፉት። ለማንኛውም ዘጌት ብለን ያው ከዚህ ከአባይ ዜናዎች በኋላ ዶክተር ሺርሊ ሻፒራን ከኮፓት ኮሊ መካቢ እናነጋግራለን። አንተም እዚህ ውይይት ላይ ሳትፋለ ለጊዜው በጣም አመሰግናለሁ ጋቢ። ወደ ሌሎች ዜናዎች ስናልፍ የቀድሞ ጠቅላይ ሚኒስትር ቢንያሚን ናታንያሁ ችሎት እንዲቆም የሚቀርበው ሀሳብ አሁንም አነጋጋሪ ሆኗል። ይህንንም ርዕስ ከዜና ትንታኞቻችን ጋር እንመለከተዋለን። ፖሊስ አለዳኛ ፈቃድ ስልክ ጠልፏል መባሉ አጠያቂ ሆነዋል። በስልጣን ላይ ያሉት የፖሊስ ሚኒስትር ወይም ሀገር ውስጥ ጸጥታ ጥበቃ ሚኒስትር ኦመር ባርሌቭ እያጠናሁ ነው እየመረመርኩ ነው ብለዋል። የኢትዮጵያ ሕዝብ በነገ ዕለት የሚያከብረውን በተለይም በጎንደር የጥምቀት በዓል ለማክበር በከፍተኛ ሁኔታ እየተዘጋጀ ነው። በአዲስ አበባ በጃን ሜዳ እንዲሁም በሌሎች ከተማዎችም በተለያዩ ቦታዎች በዓሉ ይከበራል። በተለይም በጎንደር የጥምቀት በዓል ዩኒሴፍ የወሰነውን የዓለም ድንቅ በዓሎች ከሚባሉት አንዱ ነው። በመኪና አደጋ ሻፊሪም በተሰኘው መስቀለኛ መንገድ አካባቢ 8 ሰዎች ቆስለዋል። ዶላርና ዩሮ የምጣኔ ሀብት ዜና ነው። ከሸቄል ጋር ሲመዛዘኑ እየተጠናከሩ መሆኑ ታውቋል። የውጭ ሀገር ዜና ስንመለከት የሩሲያው ፕሬዚደንት ቭላዲሚር ፑቲን በዛሬው ዕለት ከኢራን ፕሬዚደንት ጋር ተገናኝተው ይወያያሉ ተብሎ ይጠበቃል። ይህ በዚህ እንዳለ ሩሲያ በዩክሬንያ ድንበር አካባቢ 100,000 ወታደሮችን ማስፈሯ የናቶ ቃል ኪዳን ድርጅት አባል አገሮችን በከፍተኛ ሁኔታ እያስቆጣ ነው። በተቻለ መጠን በሰላማዊ መንገድ መፍትሄ ለመፈለግ ጥረት እየተደረገ ነው። ወደ ተፈጥሮ አደጋ ስናልፍ ደግሞ አሜሪካ ኢዚ የተሰኘው ከፍተኛ በረዶ ያው በአውሎ ንፋስ የሚታጀብ ነው በተለያዩ አሜሪካ ከተሞች ከፍተኛ ጉዳት አድርሷል። ተመልካቾቻችን እንግዲህ አበይትና ዋና ዋና ዜናዎቻችን ይመስላሉ። ማስታወቂያ እንወጣለን። ከዛ ስንመለስ ከኮፓት ኮሊ መካቢ ዶክተር ሺርሊ ሻፒራ ይጠብቁናል። ይህ ዝግጅት የሚተላለፈው ከጠቅላይ ሚኒስትሩ ጽህፈት ቤት ጋር በመተባበር ነው። ተጠባበቁ። ህብረት ትርኢት፣ ቆየት ያሉና አዳዲስ ዘመናዊና ባህላዊ ሙዚቃዎች፣ ዘወትር ረቡዕ ከምሽቱ 6:30፣ እንደገና በድጋሚ አርብ ከቀትር በኋላ 4 ሰዓት። ክቡራትና ክቡራን ተመልካቾቻችን ከማስታወቂያ ተመልሰናል። ያው ሰሞኑ እንደተለመደው ከጠቅላይ ሚኒስትሩ ጽህፈት ቤት ጋር በመተባበር ታዋቂ ሕክምና ዶክተሮችን የኮሮና ወረርሽኝ በሽታ በማስመልከት እናነጋግራለን። የዛሬዋ እንግዳችን ለሁለተኛ ጊዜ የሚሳተፉት ናቸው፣ ዶክተር ሺርሊ ሻፒራ ከኮፓት ኮሊም መካቢ። ሻሎም ላህ። ሻሎም ሻሎም አሽሎምኸም። አብሮንም በዚህ ውይይት ላይ የሚሳተፈው የፖለቲካ ዜናዎች ቃል አቀባያችን ጋቢ ወርቁ ከሀይፋ። ጤና ይስጥልኝ ጋቢ። ተነስተ ለፋሲን ተነስተ። ሰላም ዶክተር ሺርሊ ሻፒራ። ሰላም ሰላም። ኬማ ዲባርቲ ታባማሪ አልባይ ዲዳ ኢቲልማድ ላታ ቲም ካፓፓሚም ቶፊያ ቲልማድ። ኦኬ ዶክተር አክሻብ ኢትሞል አውዳ ሐደሻ ነው ሰላ አኪጹር ቢዱድ ሰላና ሺም יש כאלה שאומרים החלטה פוליטית, זה לא החלטה בריאותית. האם זה באמת החלטה בריאותית? מה אנחנו מרוויחים מזה? תראה, אנחנו צריכים לזכור שאנחנו נמצאים במגפה, וכל הזמן יש בעצם איזשהו איזון בין הבריאותי לציבורי, וכל הזמן ניהול של הסיכונים, מה הסיכונים ומה התועלת. יש מחקר מאוד מרשים של משרד הבריאות שבעצם מראה שאחרי 7 ימים הסיכוי להידבק בעצם אחרי 5 ימי בידוד, אחרי 7 ימי בידוד הוא 5%, ואחרי 5 ימי בידוד הוא 15%. כלומר, יש עוד 10% סיכון בין לבין.
ובעצם מבחינת ה10% סיכון העודפים האלה, החליטו שעדיף בעצם לאפשר את היציאה מהבידוד המוקדמת יותר, באמת בשביל להקל על כל המשק. כולנו מכירים את זה, שבאמת יש המון אנשים שמאומתים, או ילדים שמבודדים בגלל חשיפות וכולי, אנשים לא מחוסנים שמבודדים בגלל חשיפות, ובאמת הרצון היה להקל, להקל על המשק, תוך מרווח הביטחון הזה של ה10%, שהוא באמת מגובה על ידי בדיקות אנטיגן שהן שליליות, שתכף אם אתם תרצו אני אסביר בדיוק איך זה נעשה. אוקיי, גבי לתרגום. አሁን እንግዲህ ፋሲን በመጀመሪያ ደረጃ የጠየቀው ምንድነው አምስት ተለይቶ መቆያውን ቀን ለአምስት ቀን እንዲወርድ የተደረገው የፖለቲካ ውሳኔ ነው ይሄስ እንዴት ለሸምል ጥያቄ ነበር የጠየቀው በዚህ ላይ ዶክተር ሻፒራ የመለሰችው መልስ ምንድነው እንግዲህ በጥናቱ መሰረት የኮሮና ወረርሽኝ በሽታ የሚይዘው ወይም ደግሞ ማለትም የተያዘ ሰው ያልፋል የሚባለው እስከ 7 ቀን ከሆነ እስከ 5% ባለው ያው አዳጋ እንዳለው ይታወቃል። ከዛ አሁን ደግሞ ወደ 5 ቀን በሚወርድበት ጊዜ 15 ቀን የሚሆን 15% የሚሆን አዳጋ እንዳለው ይጠበቃል። ማለትም 10% የሚሆነውን አዳጋ በመሐከል ይኖራል ብለን እናምናለን በጥናቱ መሰረት ማለት ነው። ቢሆንም ግን ይሄንን አዳጋ ሂሳብ ውስጥ በማስገባት አጠቃላይ ያለው የሀገሪቱ የኢኮኖሚና የእንቅስቃሴ ሁኔታ ያንም ደግሞ በጥሩ ሁኔታ መንቀሳቀስ ላለበት ይሄንን ሂሳብ ውስጥ በማስገባት ያው ቀኑ ከሰባት ቀን ወደ 5 ቀን ዝቅ እንዲ ተደርጓል ነው የምትለው? አ ጨምራለሁ ነው የምትለው? አተኮራለሁ ሲፍ ከማ ሚሊን ወከርከ ናቮር ለሸላ ባ ይመጥሩ ጸሎት ነው። እኔ רוצה ሲፍ ካም דברים קודם כל המתווה הוא כמובן אנשים שהם בלי תסמינים. אנחנו יודעים שאנשים שהם מתסמינים הם עדיין בפוטנציאל להדבקה, ולכן כל מי שיש לו תסמינים הוא כמובן לא יוצא מבידוד. דבר שני, יש את העניין של בדיקות האנטיגן, שבעצם אם עושים בדיקת אנטיגן ביום רביעי וביום חמישי לבידוד, ורק אם שתי הבדיקות האלה הן שליליות, אפשר בעצם להשתחרר. אז הרעיון שמי שלא מאומת בבדיקת אנטיגן, זאת אומרת מי שלא חיובי בבדיקת האנטיגן, הסיכוי שלו שהוא ידבק ויפיץ את הווירוס הוא מאוד מאוד נמוך. אז אלה בעצם השיקולים הרפואיים שעמדו מאחורי ההיתר הזה של לרדת משבעה ימים לחמישה ימי בידוד. גבי. አዎ እንግዲህ ይህንን በሽታውን ይህንን በተመለከተ ያው የሚመለከታቸው በሽታው ያለባቸውን ሰዎች ነው። ማለትም አንዳንዶች በኮሮና ወረርሽኝ በሽታ ሊያዝሉ ይችላሉ፣ ግን እነሱ ራሳቸው ሳያውቁት ምንም በሽታውም ደግሞ ምልክት የማይታይባቸው አሉ። ምልክት የምታይባቸው ደግሞ ከሆነ ይህ ሁለት ምርመራ በቤታቸው ውስጥ አንቲጀን በሚባለው በዚያ ምርመራ ያካሄዳሉ። ከዚያ ላይ ነፃ ከሆኑ ያው ይወጣሉ ማለት ነው። ይሄ እንግዲህ በዚህ ነፃ ከሆኑ በሽታውን የማዛመት ከአንድ ወደ አንዱ የማስተላለፍ ሁኔታ ያለው እድል በጣም አነስተኛ ስለሚሆን ይህም በተመረኮዘ ነው እንግዲህ የጤና ጥበቃ ወይም የጤና ባለሙያዎች ይህንን ጥሩ ነው ወይም ደግሞ ውሳኔውን እንደ ጥሩ ሆኖ የሚመለከቱት። አክሻ ዘሸላ ሸልካ עכשיו, השאלה שלי, היום פורסם בבית חולים שיבא, עשו מחקר לגבי חיסון רביעי. הם אומרים שהיעילות שלו מאכזבת. כן, אני אסביר רגע מה תוצאות המחקר, ואז אני אסביר גם אולי מה האכזבה. בעצם מה שהם בדקו, הם בדקו רמה של נוגדנים, אחרי המנה הרביעית, לעומת מה שהם בדקו לפני כן אחרי המנה השלישית. הם ראו בעצם שרמת הנוגדנים היא אותו דבר. זה אומר שבעצם מקבלים מנה ראשונה, שנייה, יש איזושהי רמה של נוגדנים, לאט לאט היא יורדת, אחר כך נתנו מנה שלישית, ראו שהמנה עלתה בצורה מאוד משמעותית, הרבה יותר ממה שהייתה אחרי המנה השנייה, ולאט לאט היא המשיכה לרדת, ואז בעצם נתנו את המנה הרביעית ובדקו וראו שהיא לא עלתה עוד, היא חזרה בעצם לרמה שהייתה לפני מספר חודשים, כמעט חצי שנה אחרי המנה השלישית. וזה יכול להיות קצת מאכזב, כי הוא היה ציפו לרמה שהיא גבוהה יותר. בנוסף הם ראו שבאמת אין איזושהי התאמה טובה בין מי שהיה לו רמת נוגדנים כזאת או אחרת לבין מי שבאמת
היה מוגן מפני הדבקה באומיקרון, ובאמת חלק מהאנשים שגם חוסנו מנה רביעית נדבקו גם באומיקרון, נדבקו גם לאחרונה, ומכאן בעצם אפשר להגיד אכזבות, בוא נגיד שלא, המנה הרביעית לא נתנה איזה אפקט מדהים שפלאי חיכו לה. מצד שני אני כן רוצה להגיד שהיא כן נתנה את הפוסט, היא בעצם החזירה את הרמת נוגדנים לזאת שהייתה לפני, זאת אומרת אחרי, לפני כן, אחרי קבלת המנה השלישית, שזו רמת נוגדנים שהיא טובה ויכולה להיות חשובה כנגד הנגיף. ובנוסף, בעצם לקבוצות הסיכון, אלה שאנחנו הכי הכי רוצים להגן עליהם ולהם בעצם מומלצת המנה הרביעית, אין איזה שהוא תופעות לוואי, אין איזה שהוא משהו שהוא מסוכן או בעייתי, ולכן אם מסתכלים על העלות מול תועלת במשפעה של מהים לתת או לא לתת, אני בהחלט כן ממיצה לתת את זה למי שבקבוצת הסיכון, הוא כן מקבל איזושהי הגנה, גם אם לא אופטימלית ומצוינת כמו שאולי רצינו, אבל הוא כן נותן איזושהי הגנה, ואין איזושהי תופעות לוואי מיוחדות או בעייתיות, ולכן השיקולים כן ממליצה לתת חיסון. הם ממליצים לא לתת מתחת לגיל 60. נכון, הם ממליצים בעצם בגלל שזה לא עשה איזשהו אפקט שהוא כל כך מרשים, הם ממליצים בעצם לא להתרחב מעבר לזה. להמשיך ולתת למי שהומלץ עד עכשיו, ולא להתרחב מעבר לזה. וכך באמת גם הייתה בישיבת הצט"ם, כך באמת זה גם מה שהוצג לנו בישיבת הצט"ם שהייתי בה לפני כשבוע, באמת שם ההחלטה שקיבלנו היא באמת לא להרחיב את זה מעבר לכך. ועדיין, קבוצות הסיכון, מי שמומלט לו, אנשים מעל גיל 60, אנשים עם גורמי סיכון מדוכאי חיסון, כן כדאי לתת להם את החיסון, אבל לא מעבר. דוקטור, אני כמו תמיד מאוד מודה לך, אנחנו תכף נתרגם, אני מודה לך. תודה רבה לכם, להתראות, ביי ביי. אוקיי, תרגומון, בצ'רו, גבי, כאן הגענו גבי? גבי? פאסין, כאן תגענו. אוקיי, אהו, תרגומון, ואתה כאן לראות, אתה תהיה כאותו יקה, אתה תהיה כאותו יקה, כסלסה עמת בלי, יתווסלו הנה, ראתן יום כתבת ממש מלכת, በቴላ ሾሜራ ካቢ የተደረገው ጥናት እንደማይመለከተው ከሆነ በሚገበጥ ተበቀው ነው ያሉ ውጤት አላስገኘም ነው ሷም ያለችው አው እንደተበቀው አላስገኘም ነው እንደተበቀው አላስገኘም ከሶስተኛው ጋር ሲነጻጸር የሚል መልስ ነው የሰጠችው ነው ባጭሩ ነው ተረጎምኩት እንጂ ከዛም አንተ በመቀጠልም ደሞ ከዚህ ጋር በማያያዝ በዚህ ምክንያትም ከ60 አመት በታች ላሉት እንዳይሰጥ ተብሏል ከተባቱ ላልከው ኡነት ነው ብላለች ሷም ተቀበለዋለች እነንም ግን ከ60 በላይ ያሉትን አሁንም ቢሆን እንዳስፈልጋይነቱ ሊሰጥ ይችላል ነው የምትለው ከዚህ በተጨማሪ ቢያለቹ ደግሞ አዲስ ነገር መስሎ ይታየን ዛሬ አራተኛውን ክትባት የወሰዱ ከ60 አመት እድሜ በላይ ያሉ በኦሚክሮን ተይዘዋል የሚል መልስ ነው አይደል ሰጠችው አዎ በትክክል አዝላይም ለምሳሌ የገንዘብ ሚኒስተርን አቪግዶር ሊበርማንን ማውሰድ ይችላል መጥቀስ ይችላል ኦኬ በዚህና ተቃለል እንግዲህ አመሰግናለሁ ጋቢ ዶክተር ሸሌን በጣም እናመሰግናለን ማስተዋቂያ ክሩራትና ክሩራን ተመልካቾቻችን ከማስተዋቂያ ተመልሰናል የዜና ትንተናችን ጊዜ ደርሷል በዛሬው ዜና ትንተናችን በሁለት አጀንዳዎች ላይ ተኩረት እናደርጋለን የመጀመሪያው አጀንዳችን የቀድሞ ጠቅላይ ሚኒስትር ቢንያሚን ናታንያሁ ችሎት የሚቆምበት መንገድ እየተፈለገ ነው ይባላል ከመንግስት የጋማ ካሪም ጋር ስምምነት ላይ ቢደርሱ ነው የሚለው አመለካከትም እንደቀጠለ ነው ግን እስካሁን ድረስ ምንም ውጤት አይታየም ይሄን በማስመልከት የዜና ተንታኝ ፖለቲካ ዜና ተንታኛችን አቶ ሽሎሞ ላይ ቀርበው ክነስታባል መስመር ላይ በስልክ ይገኛል ጤና ይስጥልኝ አቶ ሽሎሞ ጤና ይስጥልኝ እንዲሁም ጋቢ ወርቅ ፖለቲካ ዜናዎች ጋር አቀባይችን ጤና ይስጥልኝ በደጋሚ ጋቢ ኦኬ ጤና ይስጥልኝ ፋሲል ጤና ይስጥልኝ አቶ ሽሎሞ አቶ ሽሎሞ ባንተ ልጀምርና እስካሁን ድረስ ስምምነት ላይ አልተደረሰም ነገር ግን ውይይቶች እየተካሄዱ ነው ነገር ግን እንደምንሰማው ከሆነ ይህ ስምምነት የግራክራሪ ፓርቲዎች ይቃወሙታል ልክ ነው ምክንያቱም የግራ ክንፍ ፓርቲዎች የሚቃወሙበት ምክንያት እንደሚታወቀው እንደሚህዝቡ እንደሚረዳው የፖሊስ ምርመራ በሚጀመርበት ጊዜ ጠቅላይ ሚኒስትር በነበሩበት ጊዜ ቢንያሚን ናታንያሁ ሲጠየቁ ምንም ነገር የለም ዜሮ ነው አትያለውም ጥፋት የለኝም አላጠፋሁም ስለዚህ ጀመረው ውድቅ ይሆናል ነው
እና አሁን ግን ሲታይ ሁሉ ከሄደ በኋላ እንደምታወሰው ህዝባችንም የሚያዳምጠን ሁሉ እንደሚያስታውቀው ቢንያሚን ናታንያሁ ፖሊሶች፣ መርማሪዎች በጣም ተቃውሞ ሲናገር ነሱ። ከዛ በኋላ ደግሞ አቃቢ ህጎችን ከዛ በኋላ የተለያዩ የመገናኛ ታሮች አሎ አቤት ከፍተኛ ትችት ሲሰጡ ቆይተዋል። ኦኬ። እና ይህ ትችት ከተሰጠ በኋላ እንደሚታወቀው አቃቤ ህግ ሶስት ፋይል ሲመሰረትባቸው አንዱ በተለይ ያው የሙስና አንቀጽ ያለበት ሲሆን በጣም ብዙ ምስክሮችን አቃቤ ህግ ምስክሮችንም ሁሉ ምርመራ ተደርጎ አሁን መጨረሻ ላይ ቢንያሚን ናታንያሁ የፖለቲካ ኃይላቸውን በመጠቀም ነገሮችን ለመከል ጠቅላይ ሚኒስትራቸውን ይዘው ለአራት ጊዜ ምርጫ ሁሉ ተካሂዶ ነበረ። አሁን መጨረሻ ላይ ክር እየመሰከረ ችሎቶች በየቀኑ እየተካሄዱ አሁን ቢንያሚን ናታንያሁ መልሰው ከጠቅላይ አቃቤ ህግ ጋር ልስማማና በጥፋቴ አምኜ ይቀነስልኝ ብለው ሀሳቡት ጠቅላይ ሚኒስትሩ ቢንያሚን ናታንያሁ ናቸው። እና ስለዚህ የሚባለው ለው ናታንያሁ አምነው የስድስት ወር እስራት ሲፈረድባቸው ግን እስራቱ ቀርቶ ለህዝብ አገልግሎት የበጎ አድራጎት አገልግሎት እንዲያደርጉ የሚለው አንቀጽ በጣም የግራ ክንፍ ሰዎችን አስቆጥቷል። በሌላ በኩል ደግሞ መፈረም የለባቸው ብሎ የሚያስቡ ሰዎችም አሉ። ምክንያቱም እነሱ የሚሉት እንዴት ነው? ከራሳቸው ደጋፊዎች በኩል ማለት ነው። በደጋፊዎቹ ደግሞ የሚሉት እንዴት ነው? እስከ መጨረሻው ይሄድና ፍርድ ቤት ላይ ውሳኔ ይወስን እንጂ አስደለም አላጠፉም የተለያዩ ፖሊሶች፣ ዳኞች ሴራ ሰርተው ፍርዱ እስከ መጨረሻው መሄድ አለበት ነው። አሁን አደጋው ምን መሰለ አቶ ፋሲል፣ አንዳንዴ በብራይት የሚባላል መሰለ አልትየቶደት የሀካም ይባላል። ማለትም አንተ ሁሉ ጊዜ እውነት ከኔ ጋር ነው ብለህ አትሂድ፣ ታክቲክ መቀየር ነው። አሁን ናታንያሁ ስደት ላለመድረስ የሚያደርጉት ጥረት ነው። ደጋፊተሩ እንደግፋለን ቢሉ ግን እሳቸው ወደ እስር ቤት ማስገዳቸው ወንጀል እዛ ላይ ከደረሱ ከእስር ቤቱ እሳቸው ብቻቸው። ሽሎሞ እንደዚህ እናደርጋለን። እኔ ወደ ጋቢ አልፋለሁ። አንተ ያለህበትን ቦታ ሲግናል ለማስተካከል ሞክር። ድምጽ በደንብ አይሰማኝም። ወደ ጋቢ ሊድና ለአቶ ሽሎሞ መልሳለህ? አዎ፣ መልሱ ምንድን ነው? አንደኛ በእስራኤል ሀገር አሁን አንዳንድ ሰዎች እንደሚሉት ከሆነ ፍርድ አለ፣ የፍርድ ሂደት አለ፣ ፍትህ ግን የለም የሚባል ሁኔታ ነው ያለ። አሁን የድሮ ጠቅላይ ሚኒስትር ቢንያሚን ናታንያሁ እሳቸው እንግዲህ ተከሰው ቀርበዋል። በዚህ ላይ ሂደቱ በዛሬው ዕለትም እንደቀጠለና የችሎቱ እንደቀጠለ ያለበት ሁኔታ ነው ያለ። ከዚህ በፊት ባለፈው ወደ ሁለት ዓመት አካባቢ ፕሮፌሰር ጋቢንዞን የሚባሉት የድሮ የከፍተኛው ፍርድ ቤት ዳኛ የነበሩ ናታንያሁ ፍትህ አያገኝም ባለው ሁኔታ አሁን ባለው ሁኔታ ፍትህ አያገኝም የሚል ሁኔታ ጋቢ ቀጥል። አዎ ቀጥለ ነው። አቶ ሽሎሞ በመሀል ገባ መሰለኝ። ቢገባ ምንም ችግር የለም። ምን አገናኘው? አንተ ቀጥል። አይሰማም እሱ ቀጥል። አቶ ሽሎሞ እና እዚህ ጋር የነበረው ምንድን ነው? ጠቅላይ ሚኒስትር ቢንያሚን ናታንያሁ አሁን የተነጋገሩት እና ምናልባት ያለው የፍርድ ቤት የፍርድ ሁኔታው ችሎቱ ተቋርጦ ባለው ሁኔታ ምናልባት ለሁለታችንም ጥሩ ይሆናል የሚል ሁኔታ እንግዲህ በሁለታቸው መካከል ያለ መስሎ የሚታይበት ሁኔታ ነው ያለ። እዚህ ላይ ነገሩን በሙሉ የሚያያይዘው ማን ነው? የድሮው የፍርድ ቤቱ የከፍተኛው ፍርድ ቤት ፕሬዚደንት የነበሩትኝ አህሮን ባራክ፣ አሁንም እሳቸው ናቸው ከበስተጀርባ ስለ ፍርድ ሁኔታ ባለው በእስራኤል ሀገር
ሁሉንም የሚዘውሩት እሳቸው ናቸው የሚባል ሁኔታ ነው ያለ። ኦኬ፣ እንደዚህ ናቸው። በእሳቸው በኩል የሚነገረው ምንድን ነው? ይህንን ፍርድ የፍርድ ችሎቱን ማቋረጥ ማለት ፍርድ ቤቱን አሁን ከገባበት ጫና ውስጥ ማስወጣት ይቻላል ነው። አሁን ገባኝ ገባኝ። አንተም ትለው ሽሎሞ ጣልቃ እየገባ ነው ብለህ ነበር። እስቲ እንደገና እንሞክረው። ስልኩ በፊት ጥሩ አልነበረም ሽሎሞ? እኔ ያልኩት እንዴት ነው፣ ፕሮፌሰር ጋቢሶን ዳኛ ሳትሆን ፕሮፌሰር ጋቢሶን የህግ ባለሙያ እና ዩኒቨርሲቲ ሲያስተምሩ የነበሩ ፕሮፌሰር ናቸው። እጩ ዳኛ ሆነው ቀርበው ነበር መሰለኝ አይደለ? ከፍተኛው ፍርድ ቤት ፕሬዚደንት እጩ ሆነው ቀርበው ነበር። አልተመረጡም። የኔ ወዳጅ ክፒሪቢ ነበር የፍትህ ሚኒስትር እያሉ አቅርባቸው ነበር። እሳቸው በነገራችን ላይ በጣም የታወቁና በፕሮፌሰርነታቸው እኔም የእሳቸውን አርቲክል ሁሉ ተምሬያለሁ። የእሳቸው አባባል ግልጽ አይደለም። የእሳቸው አባባል ምንድን ነው? ግልጽ አይደለም። ግልጽ አይደለም። የእሳቸው አባባል ምንድን ነው? የእሳቸው አባባል ምን መሰለህ፣ ብዙ ጊዜ እስራኤል ሀገር ውስጥ የሚደረገው የፍትህ አካሄድ በትንሽ ዳኞች እና በትንሽ የአቃቢ ህጎች ላይ አንድ ክሊክ ሆኖ አንድ ላይ ሆኖ የሚሰሩት ብዙ ነገር አለና አሉ። እንደዚህ ብለው አዎ፣ ጥሩ የፍትህ ስራ የሚሰራ ነገር አይደለም አሉ። ነገር ግን የቢንያሚን ናታንያሁን ጉዳይ ስንመለከተው የእሱ በጣም የታወቁ ወዳጅ ነበሩት፣ ቫይንሮት የሚባሉት የህግ ባለሙያ በጣም ፌመስ የሆኑ የሞቱ አሉ። እሳቸው ናታንያሁ ምንድን ነው ያሉት? ስማ፣ ጉዳይ እየሄደ እየተበራሸ ነው ስንመለከተው፣ አሁን ገና ነገሩን በአጭር ክታው፣ አሁን ናታንያሁ ኔጎሼት የሚያደርግበትን አንቀጾችን በእነሱ ተስማማና በጠቅላይ ሚኒስትር ለትንሽ ገለል ብለህ ቆይ፣ ጉዳዩን ጨርሰው ግድ የለህም ብሎ መክሮት ነበር። እሱ ግን ቢንያሚን ናታንያሁና በተለይ ቤተሰቦቹ እና ደጋፊዎቹ የፖለቲካ ደጋፊዎች አልተስማሙም። አሁን ቆይ፣ በነገራችን ላይ ቆይ እና ለማጠቃለል ልሞክር። አንድ ሳምንት ሁለት ሳምንት ጊዜ ነው መሰለኝ የሚቀረው ለመንግስቱ የህግ አማካሪ ስልጣናቸውን ሊለቁ። በቂ ጊዜ አለ ስምምነት ላይ ለመድረስ? ነው በቂ ጊዜ የለም። በነገራችን ላይ በጊዜ እኔ እንደምገምተው ከሆነ ምናልባት ጉዳዩ ሊበስር ይችላል። መንደል ብሊት ከለቀቁ በኋላ የእሳቸውን ቦታ የሚይዘው አይስማን የሚባል ሰው እያለ እሱ ሊቀጥልበት ይችል ይሆናል። ነገሩ ግን ምን መሰለ አዲስ አቃቤ ህግ እጮኛ ቀርባለች የተባለችው እሷ ደግሞ የዚህን ጉዳይ ለሊአት ቤናሪ ትሰጣታለች ተብሎ ይጋባል። ሊአት ቤናሪ ማለት አሁን የቢንያሚን ናታንያሁን ፋይል ፍርድ ቤት ላይ የምታካሄደው ቺፍ ሴትዮ ናት። እና እሷ አቋሟ በጣም ጠንካራ ነው። ናታንያሁን ፋይሉ ላይ አከራ። ሁለተኛው ደግሞ ኒዝሪ ይባላል። ጋቢን መልሳለን። አዎ ኒዝሪም እንደዚሁ። እና አሁን ናታንያሁ ትንሽ ሩህሩህና ያደርግልኛል ብለው የሚገምቱን አቢካይ መንደልብሊት ስለሆነ ለዛ ነውም ናታንያሁ ተሯሩጦ አሁን መንደልብሊት ሳይጨርስ ጉዳይን ጨርሱልኝ ብለው በትናንትና ጠዋት ላይ በተደረገው ያው በሰንደሰማ ነው ከሆነ ነገሮች ውስጥ ለውስጥ በከፍተኛ ደረጃ ውይይት ላይ ናቸው ይባላል። እኔ አሁን ለምሳሌ እንደኔ አባባል ማለት ነው ይኸውልህ እስራኤል ሀገር ውስጥ ፍትህ የለ ማለት አይቻልም። ኤሁድ ኦልመርት እስር ቤት ገብተው ወጥተዋል። ጠቅላይ ሚኒስትር የነበሩ ሞሼ ካሳብ እስር ቤት ገብተው ወጥተዋል። አሬ ደሪ እስር ቤት ገብተው ወጥተዋል። ቤኒዝሪ ገብተው ወጥተዋል። ብዙ የተለያዩ የከተማ ከንቲባዎች ሁሉ እስር ቤት ገብተው ይወጣሉ። ሚኒስትሮች ሁሉ ያሉ አሉ። እና አንተ አቃቤ ህግ ወንጅሎ ካቀረበ በኋላ እንኳን በጠቅላይ ሚኒስትር ደረጃ የነበረ ሰው ቢንያሚን ናታንያሁ የተወነጀሉበት ወንጀሎች ሶስቱን ፋይሎች እና አንቀጾችን ስንይዛቸው እስከ 15 ዓመት እስራት የሚያካሄዱ ናቸው። እዚህ ላይ ጥንቃቄ እኔ የቢንያሚን ናታንያሁ አማካሪ በሆን ግድ የለህም ተስማማ፣ እስር ቤት አትግባ፣ 7 ዓመት ገለል ብለህ ቆይ፣ ውጭ ሀገር እየሄድክ ስፒች እያደረግክ ገንዘብክን አገኝ ነበር ምለው። ኦኬ፣ ይህንን አጀንዳ ለማጠቃለል ወይም ርዕስ ለማጠቃለል ወደ ጋቢ መለሳለሁ። ጋቢ አንዴ ቃለ ለማጠቃለል ሞክር፣ ያው መልስ ለመስጠት ቸኩልሃል። አዎ እንግዲህ በመጀመሪያ ጊዜ አለ። ይህንን ከዚህ ስምምነት ላይ ለመድረስ ከሆነ ጊዜ አለ። ምክንያቱም ጊዜውን የሚወስነው ይህ ያለው የመንግስት አማካሪ ብቻ ቀቢ ህግ ብቻ ሳይሆን አህሮን ባራክ ፕሮፌሰር አህሮን ባራክ እሳቸው ከኋላ ከበስተጀርባ ስላሉ የእሳቸው ያሉትን ቃል ማንም የሚያጥፍ የትኛውም አቃቢ ህግ ጠቅላይ አቃቢ ህግ አይኖርም። ስለዚህ ጊዜ አለ፣ ምንም ችግር የለም። በሌላ በኩል ግን
ሁልጊዜ አቃቢ ህግ ማለት ነው እነሱ የማይፈልጉትን ፖለቲከኛ አሽቀንጥረው የመጣል ሁኔታ ይሄ ያለ ከፍተኛ ደረጃ በእስራኤል ሀገር የዲሞክራሲ መበላሸት ሁኔታ የሚመጣው ከዚህ ላይ ነው። ምናልባት ጠቅላይ ሚኒስተር የዶሮ ጠቅላይ ሚኒስተር ቢንያሚን ናታንያው ምናልባት ራሳቸው ምንም ነገር አልሰራውም ብለው ቢያምኑም እነዚህኞች አቃቢ ህግ ግን እነሱ በደንብ አዘጋጅተው ያመጡት ፋይል እስከ መጨረሻውም ስለሚሄድ አጠቃላይ ፕሮፌሰር ጋቢዞንም እንዳሉት ሌሎች ዳኞችም ቢሆን የሚሰጣቸውን ምናልባት ይዘትን ይዘው ስለሚሄዱ ፍትህ በዚህ ላይ በተረጋገጠ ሁኔታ ለድሮ ጠቅላይ ሚኒስተር ቢንያሚን ናታንያሁ ላይኖር ይችላል። ምናልባት ለዚህ ይሆናል ትክክለኛ ቢሆንም ይህን ምናልባት ከዚህ ለመውጣት ጥረት ማድረግ አለብን ብለው የሚያስቡ ኦኬ፣ ወደ ሁለተኛው አጀንዳችን እያለፍን ነው። ሽሎሞ፣ ሁለተኛው አጀንዳችን የሰለሞን ተካ የሟቹ ወንድማችን ጉዳይ ነው። ከጥቂት ቀናት በፊት ፍርድ ቤት ካሳ በይኗል። ያው መንግስት ካሳውን እንዲከፍል የገንዘብ ሚኒስትር እየተጠበቀ ነው። ይህ ካሳ መክፈሉ ሁኔታ ፍርድ ማለትም ችሎት አለ አሁን በፖሊሱ ላይ ችሎቱን ለማለዘብ የተደረገ ይመስልሃል? ካሳውስ በቂ ነው ብለህ ታስባለህ? እኔ በመጀመሪያ ደረጃ በእርግጥ ሰው ከሞተ በኋላ ህይወት በገንዘብ አትገኝም። ይሄ ወንድማችን ቤተሰቦቹ በእውነት የደረሰባቸው ልጃቸው ባጭሩ ተከትፎ መቅረቱ በጣም የሚያሳዝን ነው እና በአጠቃላይ ግን ሰለሞን ተካ የእናት አባቱ ልጅ ቢሆንም ለእነሱ የቀረባቸው ቢሆንም ግን እሱ ያሳየው በእሱ ላይ የተደረገው ድርጊት በአጠቃላይ ማህበረሰባችን በተለይ ኢትዮጵያውያኖችን እዚህ ሀገር የምንኖረውን የሚያካትት ነው እና እሱ የተገደለው ኢትዮጵያዊ በመሆኑ ነው እና ይህን በማስመስከር የነበረው ሰላማዊ ሰልፍ የነበረው ለቤተሰብ ድጋፍ ራሱ ምስክር ሊሆን ይችላል እና በሀገሪቱ ህግና ደንብ መሰረት አንዳንዴ ደግሞ ግፍና በደል የደረሰበት ሰው ካሳ መካሱ ጥሩ ነው። ስለዚህ አሁን ካሳ እነሱ የጠየቁት ባለሳሳት ወደ 2.5 ሚሊዮን 2.7 ሚሊዮን ሸቀል ሆኖ አሁን ግን የደረሱበት ስምምነት በማሳው ማታን በመነጋገር በመሸመጋገር ወደ 1.8 ነው የሚል ያው በጋዜጣ ነው ያየነበብ ነው እና ዋናው ቁም ነገሩ የገንዘቡ ብዛት ሳይሆን ለመጀመሪያ ጊዜ ፖሊስ ለእነዚህ ሰዎች ለእኛን ሰዎች ሆነ ብለው የተገደሉትን መጀመሪያ ካሳ በሚሰጥበት ጊዜ በጥፋቱ አምኖ ነው ማለት ነው። ስለዚህ እንዲያውም ፖሊስ በዚህ ላይ በጥፋቱ ማመኑ አሁን በሰውየው ላይ በገዳዩ ላይ ያለው ችሎትና የሚካሄደው የፍርድ ጉዳይ እንዲያውም ያጠናክረዋን ብዬ ነው የምገምተው። ፖሊሶች ለምሳሌ ያ ገዳዩ ነጻ ይወጣን ብለው ቢያስቡ ኑሮ አይ ፍርድ ቤት ነጻ ስላደረገው እኛ ገንዘብ አንከፍልም ማለት ይችሉ ነበር። ስለዚህ ያ ሰውዬ ነጻ የማይወጣ መሆኑን ስለታወቀ የፖሊስ መስሪያ ቤትና የመንግስት ተሯሩጦ ሄዶ አሁን ይህን ስምምነት ማድረጉ የሚካሄደውን ችሎት ያጠናክረዋን እንጂ ያዳክመዋን ብዬ አልገምትም። ግን የሰለሞን ተካ ቤተሰብ የደረሱት ውሳኔ ትክክለኛ ውሳኔ ነው ብዬ ነው የምገምተው። ኦኬ፣ ጋቢ ወደ አንተ ልመለስና በእውነት በቀደም እኔ እናንተ ለመነጋገር ሞክረን ነበር። ይህንንም ጥያቄ አንስተነው ነበር። ፖሊስ ማለት መንግስት 1.8 ሚሊዮን ሸኬል ከፍላለሁ ብሎ መስማማቱ ጥፋቱን አምኗል ማለት ነው አይደለም እንዴ? እንግዲህ በአሜሪካም የነበረውን ካየንና ከሁለቱንም ካያያዝነ፣ አዎ በትክክል አሁንም ፖሊስ የፖሊስ መኮንኑ የሰራውን ድርጊት ግድያ አምኗል ማለት ነው። ሎ አታደባልቀው። ፖሊስ መኮንኑ አይደለም፣ ፖሊስ እንደ ተቋም መንግስት እንደ መንግስት ፖሊስ እንደ ተቋም እኮ ፖሊስ እንደ ተቋም እሱ ምናልባት አሁንም አቶ ሽሎሞ እንዳለው ይህን ምናልባት ያመነበት ሁኔታ መስሎ ይታያል። ስለዚህ ለምሳሌ በአሜሪካ በጆርጅ ፍሎይድ እሱ ለምሳሌ ወደ 18 ሚሊዮን ዶላር መሰለኝ የተከፈለው እና ያም አስቀድሞ የወንጀል ብያኔው ከመሰጠቱ በፊት ነው ያም እንደዚሁ ለቤተሰብ ካሳ የተሰጠው። እዚህም አሁን የዚህ አይነት ጉዳይ ነው ያለው። ስለዚህ የወንጀሉ ጉዳይ የሚቀጥል ነው። ቢሆንም ግን መጀመሪያው የክስ አመሰራረቱ እና በክስም እስከ ስንት ዓመት ወደ እስር ቤት ሊዳርገው ይችላል በሚለው ማክሲሙም በሚታይበት ጊዜ እስከ 3 ዓመት ድረስ
የሚያደርስ ሁኔታ ነው ያለ። ስለዚህ ከዚህ ላይ ምናልባት በፖሊስ እንደተቋም ይህንን በምናደርግበት ጊዜ የፖሊስ መኮንኑን የእሱን ቅጣት ምናልባት ሊያለዝብ ወይም ደግሞ እስር ቤት ሳይገባ እንዲሁ ለህዝብ አገልግሎት ሰጥቶ ይወጣል ብሎ የሚያምኑበት ሁኔታ አለ። እዚህ ላይም ስጋት አለ። ምናልባት እዚህ ላይ ይደረሳል የሚባል ስጋት አለ። በቤተሰብ በኩል በእርግጥም አቶ ሽሎሞ እንዳለው 2.5 ሚሊዮን ብር ሸቄል ተጠይቆ ነበረ። በዚህ ላይ እንግዲህ በድርድር እየደረሱበትን ያው እዚህ ላይ ተደርሷል። ከቤተሰብ በኩል እስካሁን ድረስ በግልጽ አዎ ይህንን አስማምተንበታል ይህን እንቀበላለን የሚል እስካሁን ድረስ በግልጽ ቤተሰብ እየተነገረ የለም። ግን አጠቃላይ ስምምነቱ የነበረውን ሁኔታ ግን በጋዜጣ ወጥቶ እኛም እንዳየ ነው። በዚህ ላይ 1.8 ሚሊዮን ሸቄል ፖሊስ ለቤተሰብ ካሳ እንደሚከፍል የተቀመጠበት ሁኔታ ነው። ከጋዜጣ ላይ ወጥቷል እንጂ ያው ጋዜጣ ላይ የሚወጣውን የፖሊስ ቃል አቀባይ ነው የወጣው። የፖሊስ ቃል አቀባይ ለሁሉም ለእኛም ጭምር ነው ይህን መግለጫ ያወጣው። ስለዚህ ይህን ይመስላል። ወደ ማጠቃለሉ እየተቃረብን ነው። ከማጠቃላችን በፊት እኔና ጋቢ ሰሞኑ የተወያየንበት ጉዳይ አለ። ዛሬ ደግሞ ለአቶ ሽሎሞ መብት ልስጠው። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ የውጭ ሀገር የሚገኙትን ኢትዮጵያውያን እራት ግብዣ ላይ ባደረጉት ንግግራቸውን የከፈቱት እስራኤልን በማሞገስ ዓለም ይሁዳውያንን በማሞገስ የዓለም ይሁዳውያንን የስራ ዘዴ በማድነቅ ነው። ኢትዮጵያውያኑም ከዚህ መማር አለባቸው የሚልም አመለካከት ሰንዝረዋል። እስቲ ስለደረሰን ቪዲዮ ባጭሩ እንመልከትና ወደ አቶ ሽሎሞ እንመለሳለን። ባጭሩ አቶ ሽሎሞ ወደ አንተ ተመልሻለሁ። አንተ በእስራኤል ሀገር የሚካሄደውን እንቅስቃሴ የምትመራው ነህ። ከዚህ በተጨማሪ በመምራት ብቻ አይደለም፣ እኔ እናንተም በተለያዩ ወቅት ይህን ሀሳብ ኢትዮጵያ ብትከተለው ምን አለበት ብለን ስናነሳም ነበር። የእስራኤል ይሁዳውያንን የአሰራር ዘዴ በተለይም በአሜሪካ ፖለቲካና ኑሮ ውስጥ የጠቅላይ ሚኒስትሩን ንግግር በዚህ ጉዳይ ላይ እንዴት አየ ነው? በመጀመሪያ ደረጃ ጠቅላይ ሚኒስትር አብይ አህመድ የእስራኤልን የፖለቲካ አገነባብና የእስራኤልን ዲያስፖራና የእስራኤልን ዜግነት አካሄድን መስርተው ዲሞክራሲያዊ መንገድ ከሄዱ ውጤታማ ይሆናሉ ብዬ ገምታለሁ። ምክንያቱም ተናግረዋል። ስለዚህ ነገር ለዚህ ልኮኑ በንግግራቸው መክፈቻ ላይ ይመስላለሱ በጣም ብዙ አዋቂና ምሁር ኢትዮጵያውያን ውጭ ሀገር ይኖራሉ፣ በተለያዩ ምክንያቶች የተሰደዱ ማለት ነው። መንግስት ያሳደዳቸው፣ መንግስት ያባረራቸው፣ ራሳቸው የሄዱ በጣም ሊቃውንቶች ሁሉ አሏት የኢትዮጵያ ሰዎች ውጭ ሀገር የሚኖሩ ኢትዮጵያ እንዳል ያልታደለች ሀገር ሆና አዋቂዎቻቸው እየሸሿት ሄደዋል። እና አሁን በሚደረገው የዲሞክራሲያዊ ግንባታ እውነት ከሆነ ማለት ነው የሆነ ዲሞክራሲ እየገነቡ ከሆነ ልክ እነሱ ማድረግ ያለባቸው ሶክኑታ ይሁዲት እና ወርልድ ዛይነስ ኦርጋናይዜሽን እንዳደረጉት አካሄድ ድሮ ከመቶ ዓመት በፊት እንደመሰረቱትና አገሬ እኮ ተቋቋመች ጊዜ ጀምሮ ከ48 ዓመት ጀምሮ የሶክኑት መስሪያ ቤትና በተለይ አሞስ ሎታሉሚ እንላቸው መስሪያ ቤቶች ለዚች ሀገር ግንባታ በጣም ትልቅ አስተዋጽኦ አድርገውላታል። አስተዋጽኦላት ያደረጉት ልት እንዴት ነው? እንደ ቴክኖሎጂን በማምጣት እውቀትን በመገንባት ዲሞክራሲን በመገንባት እያንዳንዱ ሰው ከውጭ ሀገር የመጣው ጥራት ያለው ህዝብ ስለሆነ እስራኤል ሀገር ዛሬ ከእንግሊዝ ሀገር ጋር ከሀያላን ሀገር ጋር ልትወዳደር የቻለችው ከውጭ ሀገር የመጡት አዋቂዎቿና ውጭ ሀገር የሚኖሩት አሜሪካ፣ ኤሮፕ የሚኖሩት ሰዎች የሚያደርጉላት የገንዘብና የፖለቲካ ድጋፍ ነው። ስለዚህ ይህን ጉዳይ ዶክተር አብይ ተለቅ ብለው የተገነዘቡ ይመስለኛል። እና እሳቸው እያደረጉት ያለው ሂደት አሁንም በአካላቸው የተናገሩትን የሚተገብሩት ከሆነ በሀቅ ከሆነ የተናገሩት ለኢትዮጵያ ይበጃታል ብዬ ገምታለሁ። ያ ብቻ ሳይሆን እንኳን ሌላው ቀርቶ እስራኤል ሀገር ያለ ነው እኛ ከዚህ በእውቀታችን በልምዳችን ለኢትዮጵያ ብዙ አስተዋጽኦ ማቅረብ እንችላለን። ግን ይህ እንዲሆን መደረግ ያለበት ኢትዮጵያ ውስጥ ዘር ተኮር ፖለቲካ መገንባት ሳይሆን አገር አቀፍ የሆነ ፖለቲካ ሲገነቡ ብቻ ነው። ለምሳሌ በአማራው ላይ ተጽዕኖ የሚደረግ ከሆነ ወይ ኦሮሞ ክልል ውስጥ አማራዎች የሚጎዱ ከሆነ የሚጨፈጨፉ ከሆነ ወይም ደግሞ አንዱ ብሔር በአንዱ ላይ ትኩረት የሚያደርግበት ከሆነ የሚጎዳው ከሆነ
ለእንደዚህ አይነቱን አጀንዳ ለማስቀደም ለመስራት ተግባራዊ ለማድረግ በጣም ይከብዳል። እስራኤል ሀገር ለምሳሌ የውጭ ሀገር የሚኖር ይሁዳውያኖች የትኛው ፓርቲ ነው ሀገሪቱን እየገዛ ብሎ አይጠይቁም። የሚጠይቁት ነው ሰው ሀገሪቱ የዲሞክራሲ ሀገር ናት አይደል? በዲሞክራሲ የምትተዳደር ከሆነ እኛ አባቴን እናቴን ያገባ ሁሉ አባቴ ነውና የሚገዛው ሁሉ እስራኤል ተዋርጎ እስከገዛ ድረስ ምን ችግር የለባቸው። ኢትዮጵያ ደግሞ ዲያስፖራው ህብረተሰብ ይሄን እንዲቀበል ከተፈለገ ትክክለኛ የሆነ ዲሞክራሲና እኩልነት የተገነባ ብሔር ብሔረሰቦችን መገንባት እና ማህበረነትን ማጠናከር ይኖርባቸዋል። ግን ዶክተር አብይ የተናገሩት ንግግራቸው ጥሩ ነው። እኛ ደግሞ እስራኤሎች እሳቸው የእስራኤልን አመለካከት ነው ስለዚህ ጋባ ኩራት አይደለም ደ? አዎ ጋባ ኩራት ይዋሉ በእውነት ከተናገሩት ከዛ በተጨማሪ በተናገሩት ላይ ያሉት ሌላ ነገር አለ። ኢትዮጵያውያኖች በባህላችንና በኑሯችን በሁሉም ነገር በደማችን ኢትዮጵያን ከኢትዮጵያ ጋር እንመሳሰል ኢትዮጵያና እስራኤል ይመሳሰላሉ የሚል አነጋገር ሰንዝረዋል። አመሰግናለሁ አቶ ሽሎሞ እንዲሁም ጋቢ በጣም አመሰግናለሁ። ጋቢ ትላንትና ስለተነጋገርን ይሄንን ጉዳይ ላነሳ ነው አመሰግናለሁ። ማስተዋቂያ እንመለሳለን። ናስሊን ክብራትና ክብራን ተመልካቾቻችን ሳምንታዊ ሀገራችን ደሰነበት ዝግጅታችን አሁን ይጀምራል። ሳምንቱ ሀገራችን ደሰነበት ሀገራችንና ባለም ዙሪያ የተከሰቱ ጎልተው የታዩ የሳምንቱ ማጠቃለያ ዜናዎች በርሰባችን ዘንድ የኮሮና ወረርሽኝ በሽታ እየቀለለ መስሏ ይታያል። የጉዳይ ማሳሰቢያ ነው። ዘወትር አርብ ከቀኑ 2 ሰዓት እንደገና ቅዳሜ ማታ በድጋሜ ከምሽቱ 9 ሰዓት ይዘን እንቀርባለን። አይኢቲቪ ተመልካቾቻችን ከማስተዋቂያ ተመልሰናል። የአየር ጸባይ ሁኔታ ሃይፋ ዛሬ ሌሊት 7 ዲግሪ ሴንቲግሬድ፣ ቴላቪቭ 6፣ ኢየሩሳሌም 2፣ ቤርሼባ 1፣ ኤላት 7 ዲግሪ ሴንቲግሬድ ይሆናል። ይህ የሚያመለክተው እንግዲህ ዛሬ ሌሊት በጣም በጣም ቀዝቃዛ ነው። ነገ ደግሞ ሃይፋ 12 ዲግሪ ሴንቲግሬድ፣ ቴላቪቭ 13፣ ኢየሩሳሌም 5፣ ቤርሼባ 12፣ ኤላት 17 ዲግሪ ሴንቲግሬድ ይሆናል። እንግዲህ ጋቢ መስመር ላይ በዙም ከሃይፋ ይገኛል። ለማጠቃለያ ጋቢ እንደገና እየተጋበዝክ ነው ለማጠቃለያው መጀመሪያ ለተመልካቾችም በዚህ አጋጣሚ በማስተዋወቂያ መልክ ማቀርበዋለኝ። በእስራኤል የኢትዮጵያ ቴሌቪዥን ጣቢያ ኢቲቪ በኬብልና ሳተላይት በ140 ቁጥር የሚተላለፈው እንዲሁም በፌስቡክ እና በዩቲዩብም የሚተላለፈው ጣቢያ በእስራኤል ከሚገኙ ኢትዮጵያ ኤምባሲ ጋር በመተባበር አፍሪካ ኢን እስራኤል ማለት ነው፣ አፍሪካ በእስራኤል የሚል በእንግሊዝኛ ቋንቋ የ30 ደቂቃ የውይይት ዝግጅት ማስተላለፍ በቅርቡ ይጀምራል። በዚህም ዝግጅት የተለያዩ የአፍሪካ አገር አምባሳደሮችን በእስራኤል የሚገኙ ኢትዮጵያ እንግዲህ የአፍሪካ ወኪል ነች፣ በእስራኤል የሚገኙ የአፍሪካ አምባሳደሮችን የተለያዩ ሀገሮችን እየጋበዝን እናነጋግራቸዋለን ነው የመክፈቻው ፕሮግራም። ይህ ፕሮግራም እንግዲህ በተቻለ መጠን ኢትዮጵያ የአፍሪካ ቁንጮ መሆኗን እና ከዚህ በተጨማሪም ደግሞ ብዛት ያላቸው የአፍሪካ አገር ኤምባሲዎች በእስራኤል ይገኛሉ፣ እስራኤልም ወደ አፍሪካ መመለሷን የሚያሳይ ፕሮግራም ነው። ምን ይሰማሃል? አዎ በትክክል። በመጀመሪያ በጣም ደስታው ሁለት ጊዜ ነው ማለት ይቻላል። በመጀመሪያ ያው ትውልድ ሀገራችን ኢትዮጵያ፣ እሷም እንግዲህ እኛም ከዚያ ስለነበርን እንደገናም ደግሞ አጠቃላይ የአፍሪካ እንደ አህጉር አፍሪካ ያሉት ሀገሮች ደግሞ እንደ ሀገር እንዲቆሙ ያደረገችም ኢትዮጵያ ነች። የአፍሪካ ሀገራትም እናት ኢትዮጵያ እያሉ የሚጠሩበት ሁኔታም ያለበት ሁኔታ ነው ያለ። ስለዚህ እስራኤል ሀገር በሁለተኛ ደረጃ ደግሞ ያው እስራኤል ሀገር እኛም ስለምንገኝ እስራኤልም ደግሞ ኢትዮጵያንም ሌሎችን የአፍሪካ ሀገራትንም በውስጧ በዚህም አምባሳደሮችን ይዛ ስለምትገኝ ማለትም ያለው ግንኙነት በእስራኤልና በአፍሪካ ያለው ግንኙነት በጣም እየጠነከረ የመጣበት ሁኔታ ነው ያለ። ኢትዮጵያና እስራኤልም ባላቸው ግንኙነት በእውነት በጣም የሚደነቅ ግንኙነት፣ የብዙ ዓመት ግንኙነት ነው። ስለዚህ ሁለቱንም እዚህ እስራኤል ሀገር አያይዞ ወደ ኢትዮጵያ እንደገና የመግባቱ ሁኔታ በሚታይበት ጊዜ እንደገና ይህ ዝግጅት ደግሞ እስካሁን ድረስ ያልታየውን ሁኔታ ሲያሳይ በጣም ትልቅ ስሜት እና ትልቅ ደስታ ነው የሚፈጥረው ብያምናል።
በዚህ አጋጣሚ ምስጋና እናቀርብላችኋለሁ። እንግዲህ የፕሮግራም በቅርቡ ይተላለፋል፣ አስቀድመን ቀኑን እንገልጻለን። ምስጋና የሚገባቸው በመጀመሪያ በእስራኤል ኢትዮጵያ አምባሳደር አቶ ረታ አለሙ በእውነት ከመጀመሪያው ጀምሮ የፕሮግራም እንዲሳካና እንዲቀነባበር ከፍተኛ አስተዋጽኦ አድርጓል። ከዚህ በተጨማሪም ፕሮግራሙን በአስተዋዋቂነትና ቃለመጠይቅ አድራጊነት የሚመሩትን የቀድሞውን በኢትዮጵያ የእስራኤል አምባሳደር አቪ ግራኖትን በጣም በጣም እናመሰግናለን። እንግዲህ በልዩ ሁኔታ የተዘጋጀ ፕሮግራም ነው፣ እንደምትከታተሉት ወደፊት ተስፋ አለኝ። የመግቢያውን ዝግጅት የዝግጅቱን መግቢያም ያቀነባበረውን የኤዲተራችን ወይም የምስልና ድምፅ አቀነባባሪያችንን አቸነፈ ገላንም በዚህ አጋጣሚ ሳላመሰግን አላልፈም። ወደ ማጠቃለያው እንደገና እየተጠጋን ነው። እስቲ ወደ ኢትዮጵያ ይዤህ ልለፍና ጋቢ፣ ሰሞኑን ይህን ያህል ያልተመለከትነው ሁኔታ አለ። በኢትዮጵያ ያለው ተጨባጭ ሁኔታ ምን ይመስላል? በአሁኑ ወቅት የጦርነቱ ሁኔታስ፣ የህወሓት ተጨባጭ ሁኔታስ እንደው አጠር ባለ ሁኔታ? እንግዲህ ጦርነቱ አልፎ አልፎ የቀጠለበትና እዚያም ደግሞ አንዳንድ ችግሮችም ነበሩ። በተለይ በፋኖና በአጠቃላይ በማዕከላዊ መንግስቱ ያልተጠበቁ ወይም ደግሞ ከማዕከላዊ መንግስቱ ያልወጡ እንዲሁ ዝም ብለው ቅሬታ ለመፍጠር የወጡ ነበሩ። እነሱም በትናንትናው ዕለት እርምን ያሳዟቸው ይመስላል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ከፋኖ አባላት ጋር ተነጋግረው ተወያይተው አጠቃላይ የፋኖ አደረጃጀቱም የኢትዮጵያንና የአማራን ህልውና የሚጠብቅ ስለሆነ ማን ነው ትጥቅ የሚያስፈታ የሚለውን ሁኔታ በዚህ ላይ በትክክል የተነጋገሩ እና ሁሉም እንደ ከፈለው መሳውት እና በአጠቃላይ ጀብድም የሰሩ እነሱን ደግሞ እውቅና ይሰጣቸዋል፣ ሽልማት የሚሰጣቸውም አለ ስለተባለ አሁን በዚህ ላይ በጣም ጥሩ ነገር እንደተያዘ የሚያሳይ ሁኔታ ነው ያለ። በጦርነቱ በኩል አሁንም አልፎ አልፎ ከፍተኛ ጦርነት የሚካሄድባቸው አሉ። በዚያም ላይ አሁንም የህወሓት ታጣቂ ቡድን ራሱን እያደራጀ ወደፊት የሚመጣበትና አንዳንዴም ተመትቶ የሚመለስበት ሁኔታ አለ። ወደ አፋር ክልልም አሁንም በድጋሜ ለመግባትና አካባቢውን ለመውረር ጥረት እየተደረገ ነው የሚባል ሁኔታ ነው ያለ። ሌላው ደግሞ አሁን በትግራይ ክልል እየተካሄደ ያለው ምንድን ነው? ከዚያ ህብረተሰቡ ህወሓት ላይ ትችትም ጥያቄም እያቀረበ ያለበት ሁኔታ ነው ያለ። ልክ በኢትዮጵያ እንደሚጠየቀው በኢትዮጵያ ውስጥ ለምሳሌ አሁን አጠቃላይ ሀገር አቀፍ ውይይት የሚወያዩበት ሁኔታ አለ። በትግራይም እንደዚሁ እኛም ክልሉን በሙሉ ያካተተ ውይይት አካሄደን እንዲሁም ክልሉን ያካተተ የሽግግር መንግስት መቋቋም አለበት በሚል ህወሓትም ስልጣኑን ማጋራት አለበት፣ ካሁን በኋላ ብቻውን ይዞ ለጦርነትም የትግራይን ህዝብ መዳረግ የለበትም። በሌላውም በፖለቲካው ሁኔታ ውሳኔ እሱ ብቻውን በአምባገነንነት መወሰን የለበትም የሚል ጥያቄዎች አሁንም ከዚህ በፊት ይንቀሳቀሱ የነበሩ ፓርቲዎች ዙረው ተነስተው በመቀሌ ላይ ይህንን ጥያቄ እያነሱ ይገኛሉ። ይሄ ዋጋ እንዴት ነው? ውጤት ያስገኛል አያስገኝም የሚባለው ሁኔታ ያው የሚታይ ሁኔታ ነው። እንደሚታየው ከሆነ ህብረተሰቡ ምናልባት አሁን ካየ በኋላ በርካታ ልጆቹን ከገበረ በኋላ ይህ ጦርነት አሁንም የሚያስገኝልን እንደገና ደም መፋሰስ ነው የሚል ድምዳሜ ላይ የደረሰ መስሎ ይታያል። ግን ህብረተሰቡ ቢፈልግም እንግዲህ በጉልበት ከተያዘ ምናልባት ይህን የፈለገው ውጤት ላያገኝ ይችላል። አሁን የሚታየው ድርድርም ይሆናል የሚባለው እና ምናልባት ሌሎችም ሁኔታዎች ይዘጋጃሉ የሚባለው የማዕከላዊ መንግስት በኢትዮጵያ ያለው እንዲሁም ደግሞ የአሜሪካ መንግስት አሁን ፊቱን አዙሯል ወደ ከህወሓት ወደ ኢትዮጵያ ማዕከላዊ መንግስቱ ወደዚያ አዙሯል የሚባል ሁኔታ ስላለ፣ ስለዚህ ከዚያም የአላቸው ጀርባቸው ትንሽ ሰሳ መስሎ ብሎ ከታያቸው አሁን ወደ ሰላም ድርድር እንሄዳለን የሚል ፍላጎትም በከፍተኛ ደረጃ እየታየባቸው የሚገኝበት ሁኔታ ነው ያለ። ሌላው ጦርነቱ ምናልባት ይጀምራል በጣም በከፍተኛ ደረጃ ይጀምራል የሚባል ሁኔታ አለ። በዚህ ላይ እየተዘጋጀን ነው የሚል በመንግስትም በኩል አለ፣ በእነሱም በኩል እየተዘጋጁና በርካታ ወጣቶችን እያሰለጠኑ ያሉበት ሁኔታ ነው የሚሰማው።
ኦኬ በዚህ አጋጣሚ በአገር ውስጥም ሆነ በውጭ ሀገር ለምትገኙት በተለይ በፌስቡክ ገጻችን አማካይነት ውጭ ሀገር ተከታተሉን የክርስትና እምነት ተከታዮች ነገ የጥምቀት በዓል ነው። በተለይም በጎንደር አካባቢ ከፍተኛ ሁኔታ ነው የሚከበረው የተባለ ነው። እንኳን አደረሳችሁ እንላለን በራሴ ስምና በጣቢያችን ሰራተኞች ስም በሙሉ። ጋቢ በጣም አመሰግናለሁ። አመሰግናለሁ ፋሲ። ተመልካቾቻችን መልካም ሌሊት። እንግዲህ ነገ በተለመደው ሰዓት በቀጠር በኋላ የወቅታዊ ዜና ክፍለ ጊዜ እንገናኛለን። እስከዛው ድረስ የዛሬ ሌሊትም ፕሮግራሞች የነገውንም ቀን እንደዚሁ በጥሞና ተከታተሉ። መልካም ሌሊት።